የድርቁ ተጎጂዎች ቁጥር ሊከለስ ነው። በታሳሶር 2008 ዓመተ ምህረት የተገለጸው የ10.2 ሚሊዮን የድርቅ ተጎጂዎች ቁጥር በድጋሚ ሊከለስ ነው ተብሏል። የአሜሪካ መንግስት የውጭ ድንገተኛ አደጋ ዳታ ዳይሬክተር ጀርሚ ኮዲኒክ በድርቅ የተጎዱ የተለያዩ የአገሪቱ አካባቢዎችን ከጎበኙና ከአገሪቱ ባለስልጣናት ጋር ከተወያዩ በኋላ በሰጡት መግለጫ መንግስት የተጎጂዎች ቁጥርን እንደሚከለስ ጠቁመዋል። በጉዳዩ ላይ ሪፖርተር ያነጋገራቸው ብሔራዊ አደጋ መከላከልና ዝግጁነትና የምግብ ዋስትና ዘርፍ ኮሚሽን ኮሚሽነር አቶ ምትኩ ካሳ በበኩላቸው ከተባበሩት መንግስታት ድርጅት ከፌደራል መንግስትና ከክልል መንግስታት የተውጣጡ ባለሙያዎች የድርቁ ተጎጂዎች ቁጥር ሁኔታን እያጠኑ መሆኑ ገልጸዋል። በጥናቱ ውስጥ የሚካተቱ የቅድመ ማስጠንቀቂያ መረጃዎች መሬት ላይ ያለው ሁኔታና በቅርብ ክትትል የሚገኙ መረጃዎች እንደሆኑ ተጠቁመዋል። በተለይም ወቅቱ የበልግና የዝናብ ወቅት እንደመሆኑ በበልግ አዝመራ ግምገማ ላይ መመስረት እንደሚያስፈልግም ገልጸዋል። በመሆኑም የበልግ ዝናብ ጥሩ ካልሆነ የተረጂዎች ቁጥር ሊጨምር እንደሚችል፣ ጥሩ ከሆነ ግን በተቃራኒው የተጎጂዎች ቁጥር ሊቀንስ እንደሚችል አክለዋል። የአሜሪካ መንግስት የውጭ ድንገተኛ አደጋ እርዳታ ዳይሬክተር ሚስተር ጀርሚ በበኩላቸው የድርቁ ሁኔታ እስከ መስከረም ወር ድረስ አሳሳቢ እንደሚሆንና በዚህ ወቅት ለሚያስፈልገው የእርዳታ ፍላጎት መዘጋጀት ይገባል ብለዋል። የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ባወጣው መግለጫ ይጠበቅ የነበረው የበልግ ዝናብ መዘግየቱን በመግለጽ እስከ መጪው የመኸር ወቅት ድረስ አስፈሪ ችግር መደቀኑን ገልጸዋል። ዋነኛው የመኸር ዝናብ ወቅት በኤልኒኖ ክስተት ሳቢያ በበርካታ የአገሪቱ ክፍሎች ዝናብ ባለመዝነቡ የተረጂዎች ቁጥር 10.2 ሚሊዮን መድረሱን የሚገልጸው የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ይህ የመኸር ወቅት የአገሪቱን የምግብ እህል 75 በመቶ የሚሸፍን እንደሆነ ጠቁመዋል። ቀሪው የእህል ፍላጎት የሚሟላው በበልግ ወቅት የእርሻ ስራ በመሆኑና የበልግ ወቅት ዝናብን በመዘግየቱ እስከ መጪው መስከረም ያለው ወቅት ከባድ ፈተና እንደሚሆን ጠቁመዋል። በድርቁ ተጎጂ የሆኑ የህብረተሰብ ክፍሎችና የቤት እንስሳቶቻቸው በአስከፊ ደረጃ የተቸገሩት በውሃ እጦት መሆኑን የምግብና እርሻ ድርጅቱ ይገልጻል። በበርካታ ሺዎች የሚቆጠሩ የቤት እንስሳት መሞታቸውንም ጠቁሟል። የውሃ መስኖና ኤሌክትሪክ ሚኒስትሩ አቶ ሙተማ መቃሳ ባለፈው ሐሙስ በፓርላማ ተገኝተው በሰጡት ማብራሪያ መንግስት የውሃ ችግሩን ለመቅረፍ 1.5 ቢሊዮን ብር መመደቡን ገልጸዋል። ችግሩ አሳሳቢ መሆኑን የተናገሩት ሚኒስትሩ 122 ውሃ መሳቢያ ጀነሬተሮችና 117 ፓምፖች ችግሩ በታየባቸው አካባቢዎች መከፋፈላቸውን፣ በዘላቂነትም የውሃ ችግሩን የሚቀርፉ 379 አዲስ ጉድጓዶች መቆፈራቸውን አስረድተዋል። የውሃ ጉድጓዶች በደረቁበት ወይም በሌሉበት አካባቢ ደግሞ መንግስት 209 የውሃ ቦቴዎችን አሰማርቶ ውሃ በማቅረብ ላይ መሆኑን፣ ሰሞኑን ዩኒሴፍ በተጨማሪ 100 ቦቴዎችን ማሰማራቱን ገልጸዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።